Audio Jungle. ሰላም ሰላም፣ ውድና የተከበራችሁ የኢትዮ ፖስት ተከታታዮቻችን እንደምን አላችሁ? የዕለቱን አንዳንድ ሰሞንኛ መነጋገሪያ የሆኑ ወሬዎችና ጉዳዮችን ይዘንላችሁ እንቀርባለን። በቴክኒኩ እዚህ ጋር እህታችን አለች የምትረዳት፣ አቅራቢ ደግሞ አለ ተባባሪ አቅራቢ። ሰሞንኛ አነጋጋሪ ከሆኑ ጉዳዮች አንዱ ያው አንድ ባህታዊ ወደ አማራ ክልል ጎጃም አካባቢ አንድ ባህታዊ ለኮሮና ቫይረስ መከላከያ የሚሆን መድኃኒት አምርቻለሁ በባህላዊ መንገድ በሚል ራእይ ታይቷቸው ነው። ባህታዊው ያው ገዳም እያሉ በራእይ ታይቷቸው ይህ በሽታ እንደሚመጣ መከላከያውንም እሳቸው እንደሚፈለስፉ ታይቷቸው መከላከያውን ያው ከባህላዊ ነገር ቀምሞ አዘጋጅተው ህዝቡን እንዳለ ተጠቀሙ በሚል ለከተማው ህዝብ ያሶራሉ። የከተማው ህዝብም ያው ባህታዊ ትልቅ ሰው ናቸው፣ በጣም ለረጅም ዓመት ገዳም ውስጥ የኖሩ ናቸው በሚል ይህን ምንነቱ ያልታወቀ ስራ ስርና ቅጠላቅጠል ሲጠቀሙ ቆዩ። ያው አንድ ቀን ነው ነገሩ፣ አልቆዩም። ከዛ በኋላ ያው የተለያዩ የሚዲያ አካላትና እንዲሁም ዶክተሮች በጉዳዩ ላይ የማጥራት ሁኔታ አድርገዋል። እስቲ ሙሉ የሆነውን ነገር ቀንጨብ አድርገን እንስማና ከዛ በኋላ ያው ለጊዜው ለኮሮና መከላከያ ይሆናል የተባለውን ወጣቱ የፖለቲካ ሳይንቲስት ጀዋር መሐመድ እንዲሁም ሻለቃ ኃይሌ ገብረስላሴ ያሳያችኋል። እስቲ ለጊዜው ለኮሮና መከላከያ ይሆናል የሚለውን የባህታዊውን ጉዳይ ከሰማን በኋላ እስቲ እነ ጀዋር ስለ ኮሮና የሚሉትን ነገር ሰምተን እንመለሳለን። ካፍታ ቆይታ በኋላ እንመለሳለን። ስለምታደምጡን እናመሰግናለን። የኮሮና ቫይረስ አገራችን መግባቱን ተከትሎ ህብረተሰቡ ራሱን ለመከላከል የተለያዩ ጥረቶችን እያደረገ ነው። የጤና ተቋማት የመከላከያ ዘዴዎችን እያመለከቱ ሲሆን፣ ህብረተሰቡ ደግሞ በራሱ መንገድ ባህላዊ የሆኑ የመከላከል ተግባራትን እያከናወነ ይገኛል። ከበቁ የሃይማኖት አባቶች የተነገረ ነው በሚል ከትናንት ጀምሮ በተለያዩ የአማራ ክልል አካባቢዎች የኮሮና ቫይረስን ለመከላከል በሚል ሽንኩርትና የተለያዩ ቅመማ ቅመሞችን እየቀላቀሉ እየተመገቡ እንደሆነ ያነጋገርናቸው የባህር ዳርና የሰቆጣ ከተማ ነዋሪዎች ተናግረዋል። አንድ በባህር ዳር ከተማ ያነጋገርኳቸው ወይዘሮ እንዳሉት ቅመማ ቅመሞችን ቀላቅለውና ደቁሰው በማር በማድረግ ለቤተሰቦቻቸው ሲያድሉ አምሽተዋል። በባህላዊ መንገድ ያድናል፣ ይፈውሳል የተባለውን አምነንበት እንግዲህ ትላንትና አድርገናል። ለምሳሌ ፌጦ፣ ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም፣ ማርን ቀላቅለን ለውሰን ልጆቼንም ባለቤቴንም ጎረቤቶችን የማቅምሻለሁ በልተናል። ያው ጥሩ ነው ተብሎ ስለተገመተና ያድናልም ስለተባለ ነው። ወሬውም ደግሞ የሰማ ነው ጓደኛዬን አስደውላ የነገረችኝ የሆኑ ባህታዊ እነዚህ ነገሮች ተጠቀሙ ተብሎ ተነግሯል። 6 ሰዓት ድረስ ቀመሱና እደሩን የተባል ነው። በተባልነው መሰረት ትላንትና አድርገናል። እንግዲህ በቃ መድኃኒት ነው ብለን አምነን ወስደናል፣ ተጠቅመናል። ሌላዋ ነዋሪም መድኃኒት ነው ያሉትን መጠቀማቸውንና የአእምሮ እረፍት እንዳገኙ ተናግረዋል። ባህላዊ መድኃኒቶችን ከዚህ በፊትም ከባድ ጉንፋን ሲያመን እንደ ኢንፍሉዌንዛ ከፍ ያሉ በሽታዎች ሲቀሰቀሱ የምንጠቀምበትና በመንፈሳችን ያድናል ብለን ስለምናስብ እነዚህ መድኃኒቶች ይፈውሱናል። እንደ ጤና አዳም፣ ነጭ ሽንኩርት፣ ፌጦ የመሳሰሉ ነገሮችን መጠቀም የባህላዊ ሕክምናዎችን ይደግፏቸዋል እና እኔ ተጠቅም ያለው ትናንትና በተለይ በስፋት እንዲህ አይነት ነገሮች ይወሩ ነበረ። በፌስቡክም እንዲህ አይነት ነገሮችን ተጠቀሙ ብለው ይመክራሉ ታላላቅ አባቶች ብለው ስለሚሉ ሁላችንም ተጠቅመናል። አሁን ቢያንስ አምሮ አሳምንነዋ ጥሩ ነገር እየተንከባከብን ራሳችን። ከዚህ ጋር በተገናኘ በሰቆጣ ከተማ ተመሳሳይ ተግባራት እየተፈጸመ ሲሆን የተጠቀሱ የቅመማ ቅመም ዋጋዎች እያደጉ መሆኑን ነዋሪዎች አመልክተዋል። ነዋሪዎቹ እንደሚሉት ህብረተሰቡ
ሽንኩርት በሽታውን ይከላከላል በሚል በባህላዊ መንገድ መጠቀም በመጀመሩ የሎሚ፣ የፌጦ፣ የነጭ ሽንኩርትና የቀይ ሽንኩርት ዋጋዎች ቀድሞ ከሚሸጥበት በጥፍ እያደገ ነው። ወይዘሮ ሃይማኖት መኮንን የተባሉ የሰቆጣ ነዋሪ ለዶች በሌ እንደተናገሩት ኮሮና ቫይረስ ወደ ሀገራችን ገባ ከተባለበት ቀን ጀምሮ ቀደም ሲል በኪሎ 40 ብር የነበረው ቀይ ሽንኩርት ሰቆጣ ላይ 100 ብር እየተሸጠ ሲሆን በኪሎ 80 ብር የነበረው ነጭ ሽንኩርት ደግሞ 150 ብር ደርሷል ብለዋል። ሌሎችም በመደበኛ ምግብነት የማይታወቁ የነበሩ ፌጦና ጢናዳም የመሳሰሉት ቅመሞች ከገበያ እስከመጥፋት ደርሰዋል ነው ያሉት። አግምራ ብሔረሰብ አስተዳደር ንግድ መምሪያ ኃላፊ አቶ ጸጋው ሸቴ እንደተናገሩት በከተማዋ ከፍተኛ የዋጋ ጭማሪ ባደረጉ 3 ነጋዴዎች ላይ እሸጋ መደረጉንና አስፈላጊ ክትትል እየተደረገ እንደሆነ አመልክተዋል። የዞኑ ጤና መምሪያ ባለሙያ አቶ አወል ጀማል በበኩላቸው ሳይንሳዊነቱ ባልተረጋገጠ የመከላከል ስራ ከመጠመድ ይልቅ ህብረተሰቡ ከጤና ተቋማት የሚወጡትን የቅድመ መከላከል ስራዎች በመከታተል አስፈላጊውን መከላከል እንዲያደርግ አስጠንቅቀዋል። በአማራ ክልል ህብረተሰብ ጤና ተቋም የበሽታዎች ቅድመ መከላከል ባለሙያ አቶ አሙኝ በላይ ህብረተሰቡ ከየት እንደሚያገኘው መረጃ ሳይደናገር የጤና ተቋማት የሚሰጡትን መመሪያ ተከትሎ ራሱን እንዲጠብቅ ተናግረዋል። ከተለያየ ሚዲያ የተለያየ መረጃ ስለሚያገኝ እሱን በተለያየ መልኩ ነው የሚረዳው። ስለዚህ አሁን ግን ሰው መደናገጥና ይህን በተለያየ ሚዲያ እንትን የሚለውን መከተል ሳይሆን በመንግስት በኩል መግለጫ ይሰጣል። ይሄ እኮ ግልጽ ነው፣ የሚደበቅ ነገር ስለሌለው ህሙማን ሲኖሩም ህሙማን አሉ ተብሎ መግለጫ ይሰጣል። ጥንቃቄ እንዲያደርግ ለህብረተሰቡ የኬት እንዳለ ምን እየተሰራ እንደሆነ እየተገለጸ ስለሆነ እሱን ነው ተከታትሎ ሰው ተግባራዊ ማድረግ የሚጠበቅበት። ከውጭ ግን ባህላዊ እንግዲህ ምንነት የተረጋገጠ አይደለም። አለም ነው መኮንን ለዲ ደብልዩ ራዲዮ። ሰላም ሰላም፣ ውድና የተከበራችሁ የኢትዮ ፖስት ተከታታዮቻችን እንደምን አላችሁ? የዕለቱን አንዳንድ ሰሞንኛ መነጋገር የሆኑ ወሬዎችና ጉዳዮችን ይዘንላችሁ እንቀርባለን። በቴክኒኩ እዚህ ጋር እህታችን አለች የምትረዳል። አቅራቢ ደግሞ አለ፣ ተባባሪ አቅራቢ። ሰሞንኛ አነጋጋሪ ከሆኑ ጉዳዮች አንዱ ያው አንድ ባህታዊ ወደ አማራ ክልል ጎጃም አካባቢ አንድ ባህታዊ ለኮሮና ቫይረስ መከላከያ የሚሆን መድኃኒት አምርቻለሁ በባህላዊ መንገድ በሚል ራይ ታይቷቸው ነው ባህታዊው። ያው ገዳም እያሉ በራይ ታይቷቸው ይህ በሽታ እንደሚመጣ መከላከያውንም እሳቸው እንደሚፈለስፉ ታይቷቸው መከላከያውን ያው ከባህላዊ ነገር ቀምሞ አዘጋጅተው ህዝቡን እንዳለ ተጠቀሙ በሚል ለከተማው ህዝብ ያሶራሉ። የከተማው ህዝብም ያው ባህታዊ ትልቅ ሰው ናቸው፣ በጣም ለረጅም ዓመት ገዳም ውስጥ የኖሩ ናቸው በሚል ይህን ምንነቱ ያልታወቀ ስራ ስር እና ቅጠላቅጠል ሲጠቀሙ ቆዩ። ያው አንድ ቀን ነው ነገሩ፣ አልቆዩም። ከዛ በኋላ ያው የተለያዩ የሚዲያ አካላትና እንዲሁም ዶክተሮች በጉዳዩ ላይ የማጥራት ሁኔታ አድርገዋል። እስቲ ሙሉ የሆነውን ነገር ቀንጨብ አድርገን እንስማና ከዛ በኋላ ያው ለጊዜው ለኮሮና መከላከያ ይሆናል የተባለውን ወጣቱ የፖለቲካ ሳይንቲስት ጀዋር መሐመድ እንዲሁም ሻለቃ ኃይሌ ገብረስላሴ ያሳያችኋል። እስቲ ለጊዜው ለኮሮና መከላከያ ይሆናል የሚለውን የባህታዊውን ጉዳይ ከሰማን በኋላ እስቲ እነ ጀዋር ስለ ኮሮና የሚሉትን ነገር ሰምተን እንመለሳለን። ካፍታ ቆይታ በኋላ እንመለሳለን። ስለምታደምጡን እናመሰግናለን። ቫይረሲን ኮሮና ቢይገኝ ሲኔ ከዚሩ ቤስተኔ ጅራ ከራሮ ቫይረስ ነው ይደሩ ቱቱ ቃራ ከነፍራም ቢሱ ደግሞ ከኛ ሳሙናን ሮባኔ ገሉ ሳሙናን ስብት ደቹን በርባች ሰሬ ረኒ ሳሙናን ከዚሩ ባንዶ ዘራ ሰተልሶ ደማ ደጋ ተቆጥ ስርት የሰቱ ቄንስ ጀለጥፋ ዋለለው ቄንስ ጀለው እቁባ ከኛ ይሉ ስርት ቹን ቫይረስ እቺ ዮታ አካተሳይሮ ዴ ኑሮ ባኔ ገሉ አርኬኒዮ ከ
ቱ ቁታት አፋን ኬንያ ቱቀኔ ረቱ በክረኮኑ ክንት እንደመራ ከሶስት መሆን አሞታ አቀጋፉ ዳይመን ኬኙ ከቱቁ ረኮን ቫይረስ ቸክ እንደበሬት በርጋረዋ እንደለመ ይ ከኑ መሐመድ ኬኛ ሱራፍ ከነመጀራ ከናፉ መልኬኛ የሮባ ተገልጠን የሮቤ ግባ ቤት ተሚዘይተን አመደለን ከርቲ ስስልት ሳሙና ሱዳን ኦፊስ ማቲ ጌሰኒስ ወላስ ሮተስ ወራው ጀሁጀተኒስ አከበራታን ይህ ከደርቢን ኩባ ከናስ የገኝ ከሳ ባለንዴ ዋንግ ዳሩ ከናከናልተኒ ስልጣን ይባላል መረቶማ ማድገኛ ብየትንስ ኩባባ ከመራ ሀገራዊ ጥናት ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ ቻሌንጅ ሊያደርጋችሁ ፈልጓል። ዛሬ ኦፊሻሊ የሱን የጽዳት ዘመቻ እየተከተን መሆኑን በተግባር የምናሳይበት ቀን ነው። ለኛ ለኢትዮጵያውያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በአገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት፣ በላይም እንዲደረጋል፣ እዚህ ጋም እንዲደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም ፓርት ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። የኮሮና ቫይረስ መከላከያ ዋናው መንገዱ ቶሎ ቶሎ እጅን በሳሙና መታጠብ እንዳለበት፣ ይሄ እጃችን ስንታጠብ ሁሉ ጊዜ መሆን ያለበት ይሄ በሳሙና ስንታጠብ ይሄ ውስጡን ታሸት ዚዚ ውስጥ ያለው እንደገና ደግሞ ይሄ ከላይ በደንብ መታሸት እንዳለበት ነው። እና ይሄን ቶሎ ቶሎ ካደረግን ከበሽታው መታጠብ ይችላል ማለት ነው። አመሰግናለሁ።